ሰላም ዩቲዩቦች እንዴት ናችሁ? ሰላም የዩቲዩብ ቻናል ተከታዮች እንደምንድናችሁ? ዛሬ ይዤላችሁ የመጣሁት ፎቶሾፕ ነው። ሴሌክሽን ቱልን በመጠቀም እንዴት ክሮፕ አድርጋችሁ ከአንድ ቦታ ወደ አንድ ቦታ አንድ ምስልን መውሰድ ትችላላችሁ። አብራችሁኝ እስከ መጨረሻ እንድትሆኑ በአክብሮት በፍቅር ጋብዛችኋለሁ። አብረንኑን ቀጥታ ወደ ስራችን ከመግባታችን በፊት አዳዲስ የሆናችሁ ካላችሁ የኤርሚዝ የኢትዮጵያ ዩቲዩብ ቻናልን ሰብስክራይብ እንድታደርጉ በአክብሮት በፍቅር ጋበዝኳችሁ። አብረን ነው። እዚህ ጋር ስትመጡ እንግዲህ ቀጥታ ክሬት ኒው ካላችሁት ወይ ኮንትሮል ኤን ካላችሁ በኋላ ካንቫስ ያስፈልጋችኋል። ያንን ምስላችሁን የምታስቀምጡበት ሳይዝ ማለት ነው። ይሄን ሳይዙን እንግዲህ በፒክስልም በሴንቲሜትርም በኢንችም በሚሊሜትርም መቁጠር ትችላላችሁ። በፒክስል እንመልከት። በ1280 በ720 ይሄ ማለት ምን ማለት ነው? አንድ የዩቲዩብ ተምኔል ለመስራት ከፈለጋችሁ በዚህ ሳይዝ ብትጠቀሙ እጅግ ይሻላል። በፉል ኤችዲ ሳይዝም መጠቀም ትችላላችሁ። 1920 በ1080 ፒክስል መስራት ትችላላችሁ። በዚህ እንስራ። ክሬት እንለዋለን ካንቫሳችንን ለመፍጠር ማለት ነው። ካንቫሳችን ተፈጠረ። ልክ እንደዚህ ይመጣላችኋል። ልክ እንደዚህ ሲመጣ መነጠልም ትችላላችሁ። በነገራችን ላይ ላዩን ይዛችሁት ለብቻው እንደዚህ ወጣ አርጋችሁ ትክክለኛ ሳይዙን እንዲህ እዚህ ላይ መስራት ትችላላችሁ። ስለዚህ አሁን ኢምፖርት ማድረግ እንፈልጋለን። ፋይል ኦፕን እንላለን። ኮንቴንት ለማስገባት ወይም ኮንትሮል ኦን እንጫናለን። ይሄን ከተጫንን በኋላ ይከፈትልናል፣ ወደ ብራውዝ ያደርግልናል ማለት ነው። ልክ ፋይላችን ያለበት ቦታ የምንፈልገውን ፋይል ሴሌክት እናደርጋለን። ከዛ እንከፍት። ስለዚህ አዲስ የከፈትናት እቺ ናት። ይሄን እዚህ ባክግራውንድ ላይ ማስቀመጥ እንችላለን። ሌላ አምጥቼ ማስቀመጥ እንችላለን። ለምሳሌ ሌላ ላምጣ ካልኩ ኮንትሮል ኦ፣ አሁንም በኪቦርድ ወይም እዚህ ፋይል ላይ ገብታችሁ ኦፕን ትሉታላችሁ። ኦፕን ካላችሁት በኋላ ማስቀመጥ የፈለጋችሁት ምን አይነት ቦታ ላይ ነው? ይሄ የቆመውን ሰውዬ የምትፈልጉትን ፋይል ለምሳሌ እዚህ ሶፋ ጋር ፊት ለፊቱ ይቆም ብለን ካሰብን ይሄን እንከፍትለታለን። ስለዚህ እቺን ከዚህ እነጥላት የበፊቷን። ስለዚህ ይሄን እንዴት ነው ሴሌክት ቱል በመጠቀም የምንሰራው የሚለውን ተጠቀም። የተለያዩ ሴሌክሽን ቱሎች አሉ። እኔ የፈለግኩት ይሄን ቱል ነው። ራይት ክሊክ ኩዊክ ሴሌክሽን ቱልስን ክሊክ አረኩኝ። ከዛ ሴሌክት አረጋለሁ። እንደምታዩት በቶሎ ሴሌክት አርጌዋለሁ። ይሄን ሴሌክት ካረኩ በኋላ ሴሌክት አርጌ ይሄን ድራግ ባረግ አሁን የማረገው የውጨኛው ብቻ ይሆናል። ስለዚህ ራይት ክሊክ አረግና እዚህ ጋር መጥቼ ሴሌክት ኢንቨርስ የሚለውን ሴሌክት ለዋለሁ። ኢንቨርስ ያደርገዋል፣ ሰውየውን ክሮፕ ያደርግልኛል ማለት ነው። እዚህ ጋር ነጭ ሆኖ ይሄ ከለሩ ልዩነት ስላለው በቀላሉ ሴሌክት ላረገው ስለሚችል ከዛ መለሳለው። ሙቭ፣ ይሄኛው እንግዲህ ሙቭ ስታደርጉ እዚህ ጋር ሁለቱንም አንድ ላይ ትራንስፎርም እንዲያደርጉላችሁም እቺን ሴሌክት ማድረግ አለባችሁ። ይሄ ቱል ባራችሁ ማለት እዚህ ጋር ያለውን ሜኑ ባራችሁ ላይ ያለውን ማየቱም ጥሩ ነው። ድራግ አርጌ እዚህ ጋር ከፈለኩኝ ድሮፕ ማድረግ እችላለሁ። እዚህ ጋር ድሮፕ አድርገዋለሁ። ስለዚህ ይሄን በትክክል አምጥቼ እዚህ ጋር ቁጭ ብለዋል። አስተካክለዋለሁ፣ ከፍ አድርገዋለሁ፣ በሚመቸኝ ቦታ ላይ ለቀዋለሁ። ከዛ እዚህ ጋር አፕላይ ለዋለሁ። ሴሌክት ያረኩት አፕላይ እንዲሆን ማለት ነው። እንደምትመለከቱት ይሄ ከዚህ ባክግራውንድ አምጥቼ እዚህ ሶፋ ውስጥ ቤት ውስጥ ያለ ሰው እንዲመስል አርገነዋል። እንዳያችሁት በቀላሉ ይሄን አምጥተን እዚህ ጋር እናስቀምጠዋለን። ካስቀመጥነው በኋላ የምንፈልገው ፖዚሽን ቦታ ማድረግ እንችላለን። እዚህ ፖዚሽን ላይ እናርገው። በቃ ስለዚህ በጣም ተስተካክሏል። እንደምትመለከቱት በጥሩ ሁኔታ የሰራነው ነገር ምንም ላዩ ላይ ትርፋ ትርፍ ነገሮች ሳይኖሩት በደንብ ቅርጽ ወጥቶለታል። ነገር ግን በሌላ ደግሞ እዚሁ ራይት ክሊክ አድርጋችሁም ምን ማድረግ ትችላላችሁ? ፌዝ የሚል ወይም እንደ ፌድ የሚያረገው አለ። እሱን ደግሞ ስትጠቀሙ የበለጠ ኒት እየሆነ ይሄዳል።
የዛሬው ቪዲዮ ይሄ ነበር ስለነበረን ጊዜ አመሰግናችኋለሁ ዩቲዩብ ቻናልን የተለያዩ ስለ አዶቤ ፕሪሚየም ፕሮ ፎቶሾፕ እንዲሁም የተለያዩ መረጃዎችን ታገኙበታላችሁ አብራችሁን ስለሆናችሁ የከበረ ምስጋና አለኝ ለጓደኞቻችሁ ማካፈላችሁን በፍጹም አትዘንጉ ስለነበረን ጊዜ ምስጋናዬ ነው ሰላም ለእናንተ ይሁን ሰላም ሁኑ